እሺ እንኳን ደህና መጣችሁ። በዚህ ቪዲዮ ሲሪየስ SQL Server 2014 ላይ ያሉትን ቤዚክ ፋንክሽናሊቲዎች እናያለን። እንዴት ሎጊን ወይ ኮኔክት እናደርጋለን፣ ዊንዶውስ አውተንቲኬሽን፣ SQL Server አውተንቲኬሽን እንዴት ነው መቀያየር የምንችለው፣ ዳታቤዝ እንዴት ክሬት እናደርጋለን፣ የተለያዩ የዳታቤዝ ኦብጀክቶችን፣ ቴብል፣ ቪው፣ ስቶር ፕሮሲጀሮችን እንዴት አድርገን ማኔጅ እናደርጋለን። ከዛ ደግሞ ዳታቤዝ ባክአፕ ሁለት የተለያዩ ባክአፖች አሉ። እዚህኛው ቪዲዮ ሲሪየስ ላይ ሁለት ባክአፕ አይነቶች እናያለን፣ ፉል ባክአፕ እና ዲፈረንሻል ባክአፕ የሚባል። የወሰድናቸውን ባክአፖች ደግሞ እንዴት አድርገን ሪስቶር እናደርጋለን የሚለው እናያለን። ከዛ የመጨረሻው ቪዲዮ ላይ ደግሞ አውቶማቲክ ባክአፕ የኤስኩኤል ሰርቨር ኤጀንት ሰርቪስ ተጠቅመን አውቶማቲክ ባክአፕ እኛ በሌለንበት ጊዜ እንዴት አድርጎ ነው ኮንፊገር አድርገን ነው እኛ በሌለንበት ጊዜ እንዴት ባክአፕ እንዲይዝልን ማድረግ እንችላለን የሚለውን አብረን እናያለን ማለት ነው። ስለዚህ የመጀመሪያው ቪዲዮ ላይ የምንጀምረው የቤዚክ ኮኔክት ማድረግና SQL ሰርቨር እና ዊንዶውስ አውተንቲኬሽንን መቀያየር ነው። SQL ሰርቨራችንን እንክፈትና እኔ ጋር ያለው 2014 ነው፣ በሱ እናያለን። እሺ SQL ሰርቨራችንን ስንከፍተው የመጀመሪያው የሚመጣልን ይሄ ነው። እቺ ኮኔክት ሰርቨር ወደ SQL ሰርቨራችን ኮኔክት የምናደርግባት ዊንዶ ነች። ሰርቨር ታይፓችን ያው የተለያዩ አይነት ሰርቪስ ታይፖች አሉት። አሁን የምናየው ዳታቤዝ ኢንጂን ላይ ነው ኮኔክት የምናደርገው። ስለዚህ ሰርቨር ኔማችን አለ። ያው SQL ሰርቨራችሁን ስትጭኑት የሚመጣላችሁ ሰርቨር ኔም አለ። SQL ሰርቨር ላይ ሁለት አይነት አውተንቲኬሽን ከዛ በላይ አውተንቲኬሽን ሜካኒዝሞች ሊኖሩ ይችላሉ፣ እንደ ኢንስታሌሽኑ እና እንደምትጠቀሙት ኤዲሽን። ቤዚክ የሆኑት ግን ዊንዶውስ አውተንቲኬሽን እና SQL ሰርቨር አውተንቲኬሽን ናቸው። ዊንዶውስ አውተንቲኬሽን ማለት እዚህ ጋር ዩዘር ኔም የሚለው ላይ እንደምታዩት አሁን ይሄ ቤዚክ የዊንዶውስ ኦፕሬቲንግ ሲስተም ላይ ሎጊን ያደረኩበት አካውንት ነው። ፓስወርድ አይፈልግም። ይሄ ማለት ዊንዶውስ ላይ አካውንት ያለውና ዊንዶውስ ኦፕሬቲንግ ሲስተሙ ላይ መግባት የሚችል ሎጊን ማድረግ የሚችል ሰው በሙሉ SQL ሰርቨሩን መጠቀም ይችላል ማለት ነው፣ ዊንዶውስ አውተንቲኬሽን ሲሆን። ሌላኛው ኦፕሽን ደግሞ SQL ሰርቨር አውተንቲኬሽን አለ። SQL ሰርቨር አውተንቲኬሽን ደግሞ ሲሆን ይሄ የዊንዶውስ አካውንት ይኖረዋል፣ ዊንዶውስ ሎጊን አድርጎ ገብቷል፣ ፕላስ SQL ሰርቨር ደግሞ የራሱን ደግሞ የዩዘር ኔም እና ፓስወርድ ያስፈልገዋል ማለት ነው። ይሄ ሁለቱን ለምንድን ነው የምንጠቀምባቸው? ለምሳሌ አንድ መስሪያ ቤት ውስጥ ሲስተም አድሚኒስትሬተር እና ዳታቤዝ አድሚኒስትሬተር አንድ ሰው ከሆነ ወይንም ሰዎቹ የተለያዩ ሆነው ሰርቨሩ አንድ ሰርቨር ከሆነ SQL ሰርቨር ዊንዶውስ አካውንት ያለው ሲስተም አድሚኒስትሬተሩ ዊንዶውስ አውተንቲኬሽን ካደረግንለት ሲስተም አድሚኒስትሬተሩ ዳታቤዝም ላይ መግባት ይችላል ማለት ነው። ግን ሲስተም አድሚኒስትሬተሩ የዊንዶውስ አድሚኒስትሬተር ነው፣ ዳታቤዙ ላይ እንዲገባ አልፈልግም ካልኩኝ ግን SQL ሰርቨር አውተንቲኬሽን አደርግበታለሁ። እንደዚህ ሲሆን ምን ይሆናል? የሲስተም አድሚኒስትሬተሩ ዊንዶውስ ላይ መግባት ይችላል። SQL ሰርቨር ላይ ለመግባት ግን የሲስተም አድሚኒስትሬተር ሎጊን ፓስወርድ የዩዘር ኔም እና ፓስወርድ ማስገባት አለበት ማለት ነው። ስለዚህ በዚህ መለያየት እንችላለን። እዚህ አሁን እኛ ምንድነው የምናደርገው? በሁለቱም እንዴት ኮኔክት እንደምናደርግና አሁን እዚህ ጋር ዊንዶውስ አውተንቲኬሽን ስለው ብዬ ኮኔክት ብል SQL ሰርቨር ኮኔክት ያደርገኛል። ኦኬ፣ ስለዚህ በዊንዶውስ አውተንቲኬሽን ኮኔክት ማድረግ እችላለሁ ማለት ነው። በተጨማሪ አሁን ይሄ እንደገና ዲስኮኔክት እንበለውና እዚህ ጋር SQL ሰርቨር አውተንቲኬሽን ብዬ ደግሞ SA የሚለው የSQL ሰርቨር ሲጫን በዲፎልት SA የሚባል አካውንት ይዞ ይመጣል፣ ሲስተም አድሚኒስትሬተር ማለት ነው። እዚህ SQL ሰርቨርን ስንጭነው በSQL ሰርቨር አውተንቲኬሽን ነው የምፈልገው ካለን የሲስተም አድሚኒስትሬተር ፓስወርድ አስገብተናል ማለት ነው። እሱም ፓስወርድ ነው እዚህ ጋር የምንሰጠው ማለት ነው። ስለዚህ ኮኔክት ስንል በዚህም እንገባለን ማለት ነው። አሁን ሰርቨራችን ላይ እንዴት አድርገን ነው ኦፕሽኖቹን መቀያየር የምንችለው? ለምሳሌ በዊንዶውስ አውተንቲኬሽን ኮኔክት ያድርግ፣ በSQL ሰርቨር አውተንቲኬሽን ኮኔክት ያድርግ የሚለውን እንዴት ነው የምናየው የሚለውን አብረን እናያለን። በተጨማሪ አንድ ስቴፕ እንዴት ነው አካውንት የምፈጥረው? ይሄን ዲስኮኔክት አድርገን አንድ ጊዜ እንየውና እዚህ ጋር የምንጠቀመው ዲፎልት ሲስተም አድሚኒስትሬተር የሚለውን አካውንት ነው። ግን ዋት ኢፍ አፕሊኬሽን የሚሰሩ ሰዎች ደግሞ ሊኖሩ ይችላሉ። ሳይ ዳታቤዝ አድሚኒስትሬተሩ ዳታቤዙን አድሚኒስትር ያደርጋል። ዳታቤዙን አድሚኒስትር ያደርጋል ማለት SQL ሰርቨሩን
ሙሉን አድሚኒስትር ያደርጋል እዛ SQL ሰርቨር ላይ ደግሞ ዳታቤዝ እንዲፈጠርላቸው የሚፈልጉ አፕሊኬሽን ዴቨሎፐሮች ሊኖሩ ይችላሉ ዳታቤዝ እንዲፈጠርላቸው ብቻ ሳይሆን እዛ ዳታቤዝ ላይ ኮኔክት ለማድረግ ኮኔክሽን ስትሪንግ ክሬት አድርገው መጠቀም የሚፈልጉ ሰዎች ይኖራሉ ስለዚህ ለነሱ ሰዎች SC አካውንት መስጠት የለብንም ኖርማሊ SC አካውንት ሰጠናቸው ማለት ከየትም ቦታ ላይ ሆኖ በሪሞት አክሰስ ያደርጉታል SQL ሰርቨሩ ማለት ነው ስለዚህ አላስፈላጊ ስራ ሊሰሩ ይችላሉ ስለዚህ ዩዥዋሊ የሚደረገው ምንድነው ለእያንዳንዱ አፕሊኬሽን ዴቨሎፕ ለሚደረግ አፕሊኬሽን ወይ በቲም ከሆነ ዴቨሎፕ የሚደረገው ለእያንዳንዱ ቲም እንዳስፈላጊነቱ የየራሱ አካውንት ይፈጠርለታል የኤስኪዩኤል ሰርቨር ሎጊን አካውንት ይፈጠርለታል በዛ ሎጊን አካውንት ነው የሚገባው ማለት ነው ስለዚህ እሱን ሎጊን አካውንት እንዴት እንፈጥራለን የሚለውን አብረን በዚህ ቪዲዮ ላይ እናያለን ማለት ነው ካም በዊንዶውስ እንግባና እዚህ ጋር የሰርቨራችን ላይ ያሉትን ኦብጀክቶች ነው የሚያሳየኝ ዳታቤዞች ይኖሩኛል እሺ እነዚህ ዳታቤዞች ዝርዝር ይኖረኛል ኮምፒውተር ትንሽ ስለሆነች የሴኩሪቲ ኖድ አለኝ ሰርቨር ኦብጀክትስ የተለያዩ አይነት SQL ሰርቨር ላይ የምንጠቀምባቸው ምንችላቸው ሞር አድቫንስድ ነገሮች አሉ እነሱ ነገሮች እያንዳንዳቸው ኖድ አላቸው ስለዚህ አሁን ማድረግ የምፈልገው ሰርቨር ሌቨል አውተንቲኬሽኑን ወይም ሎጊን ሜካኒዝሙን ስለሆነ መቀየር የምፈልገው ሰርቨሩ ላይ ራይት ክሊክ እናደርግና ፕሮፐርቲስ እንላለን ማለት ነው ኦኬ ፕሮፐርቲስ ስንል እቺ ዊንዶው ትመጣልናለች ስክሪን ሪዞሉሽኑ ይሄ አሁን የተለያዩ ታቦች አሉ የተለያዩ ሰርቨር ሌቨል ኮንፊግሬሽኖች አሉ አሁን እኛ የምንፈልገው ሴኩሪቲ የሚለው ነው ሴኩሪቲ የሚለው ላይ ካያችሁት ዊንዶውስ አውተንቲኬሽን ሞድ ነው የምትፈልገው ወይንስ SQL ሰርቨር አውተንቲኬሽን ሞድ SQL ሰርቨር ኤንድ ዊንዶውስ አውተንቲኬሽን ይሄ ማለት ዊንዶውስ አካውንት ኖሮት ዊንዶውስ ውስጥ ሎጊን ያደረገ ተጨማሪ SQL ሰርቨር አካውንት ይጠየቅ ማለት ነው ይሄኛው ኦፕሽን ስለዚህ እሱን እንመርጣለን ዊንዶውስ ነው መጀመሪያ SQL ሰርቨርን ስንጭነው በዲፎልት ዊንዶውስ ነው ይዞ የሚመጣው ኢንስታሌሽን ላይ ካልቀየር ነው ስለዚህ SQL ሰርቨር ነው የምፈልገው ብለን እዚህ ጋር እንቀይራለን ማለት ነው ይሄንን ከቀየርን በኋላ ግን ምን ማድረግ አለብን ሰርቨሩን ሪስታርት ማድረግ አለብን ሰርቨሩ ላይ ራይት ክሊክ አድርጌ ሪስታርት የሚለውን ነካለን የአድሚኒስትሬተር ሴኩሪቲ ይጠይቃል ያ ዊንዶውስ ላይ አላው አርገኛ ታርገኝ then are you sure you want to restart yes ስለዚህ ይሄ ሰርቨራችንን ሪስታርት ያደርገዋል ወይ እዚህ ጋር ሪስታርት ማድረግ ካልፈለግን የሎካል ሰርቪስስ ሊስት ላይ ሄጄ እቺን ሰርቪስ ፈልጌ እሷን ሰርቪስ ሪስታርት ማድረግ ይችላልው ግን ይሄ አውቶሜትድ የሆነ ነገር ስለሆነ ራሱ ሰርቪሱን መርጦ ሪስታርት ያደርግልኛል ኦኬ ኦፕሽኑን የምንቀይርበት ዘዴ ይሄ ነው ኦፕሽኑን ከቀየርን በኋላ በዲፎልት ሲስተም አድሚኒስትሬተር የሚባል አካውንት አለ ስለዚህ እሱን ሲስተም አድሚኒስትሬተር የሚባል አካውንት የት ነው ማገኘው እንዴት ነው ፓስወርዱንስ ማየው መቀየርም ስንፈልግ እንዴት ነው የምንቀይረው የሚለውን ደግሞ እኔ ሴኩሪቲ የሚለው ኖድ ላይ ገብተን ሎጊንስ የሚላለ ሎጊንስ ላይ ዲፎልት ያሉት የሲስተም ሎጊኖች እነዚህ ናቸው SQL ሰርቨር ለተለያዩ ሰርቪሶቹ የሚጠቀምባቸው አካውንቶች ናቸው እኛ አሁን የምንፈልገው SC አካውንት ነው SC አካውንትን ወይ ደብል ክሊክ እናደርግበታለን ወይ ራይት ክሊክ አድርገን ፕሮፐርቲስ የሚለውን ስንነካ የሱ ዲስክሪፕሽን ዊንዶው ይመጣልኛል አሁን የምንፈልገው እዚህ ዊንዶው ላይ ብዙ ፊቸሮች ይኖራሉ ለዛ አካውንት የምናረጋቸው ነገሮች ላይክ ጀነራል ላይ ፓስወርዱን እዚህ ጋር መቀየር እንችላለን ሴኩሪቲ ፓስወርድ ፖሊሲ እንዲኖረው ከመንፈልግ ከሆነ ኢንፎርስ ፓስወርድ ፖሊሲ እንላለን ይሄ ማለት ያው ፓስወርዱ ይሄን ያህል ካራክተር መሆን አለበት ይሄን መያዝ አለበት የሚል SQL ሰርቨር ስታንዳርድ ፓስወርድ ፖሊሲ አለው እሱም ፖሊሲ ኢንፎርስ ያድርግበት ወይስ አልፈልግም ነው ይሄ ደግሞ ፓስወርድ ኤክስፓየር ያድርግ ወይስ አያድርግ ነው እዚህ ጋር ሰርቨር ሮል ላይ ይሄ አካውንት ምን ነገሮችን መስራት ይችላል ነው አሁን የተመረጠው ፐብሊክ እና ሲስተም አድሚን ለሚል አካውንት ሲስተም አድሚን የሚል ሮል ከሰጠ ነው ሁሉንም መስራት ይችላል ማለት ነው ዩዘር ማፒንግ ላይ ደግሞ ማፒንግ መስራት የምንፈልግ ከሆነ አክቹአሊ የፈጠርናቸው ዩዘሮችን በኋላ ዩዘር ስንፈጥርና ያዋለን በደንብ እዚህ ጋር የተፈጠሩ ዩዘሮችን
ከዳታቤዝ ጋር ማፕ የምናደርግበት ነው። ከዛ ደግሞ እያንዳንዱ ዳታቤዝ ላይ ምን ፐርሚሽኖች አሉት የሚለውንም እዚህ ጋር አሳይን ማድረግ እንችላለን ማለት ነው። ከዛ ስታተስ ላይ ይሄንን ፍሬሽ SQL ሰርቨር ኢንስታሌሽን ከሆነ ዩዥዋሊ ቼክ ማድረግ አለብን። በዲፎልት ዊንዶውስ ብለን ከሆነ የጫነው SQL ሰርቨር የኤስኤ አካውንት በዲፎልት ዲሴብልድ ሆኖ ነው የሚመጣው። ስለዚህ እሱን መተን እዚህ ጋር ኢኔብል ማድረግ አለብን። ካለዛ በኤስኤ ሎጊን ማድረግ አንችልም ማለት ነው። ኦኬ እነዚህ ነገሮች አስተካክለን ስንጨርስ ኦኬ እንላለን ማለት ነው። ስለዚህ ምን አየን እስካሁን? SQL ሰርቨር ከፍተን ሁለት አይነት ሎጊን ሜካኒዝሞች አሉት። እንዴት አድርጌ ነው ሎጊን ሜካኒዝሞቹን ስዊች ማድረገው? ከዛ ደግሞ SQL ሰርቨር አውተንቲኬሽን ካደረግነው በኋላ ደግሞ SQL ሰርቨር አውተንቲኬሽን ኤስኤ አካውንት ነው በዲፎልት የምንጠቀመው። ስለዚህ ኤስኤ አካውንት እንዴት ነው ፓስወርዱን መቀየር ብፈልግ፣ የተለያዩ ቢሄቪየሮቹን መቀየር ብፈልግ፣ ሮሉን ምናምን ሞዲፋይ ማድረግ ብፈልግ እንዴት ነው መቀየረው የሚለውን አይተናል። አሁን አንድ ሎጊን እንፍጠርና አንድ ዩዘር ላይክ አሁን SQL ሰርቨር አውተንቲኬሽን አደረግነው፣ ለራሳችን ኤስኤ አካውንቱን አስተካከልን። then ሌሎች ሰዎች አካውንት እንዲፈጠርላቸው የሚፈልጉ ሌሎች ሰዎች ይኖራሉ። ላይክ አፕሊኬሽን ዴቨሎፐሮች ለምሳሌ ኤችአር የሚሰራ ሰው ይኖርና ኤችአር ዳታቤዝ ከተፈጠረለት በኋላ እዛ ኤችአር ዳታቤዝ ላይ ኮኔክሽን ስትሪንግ ክሬት ማድረግ ይፈልጋል። ስለዚህ ኮኔክሽን ስትሪንግ ክሬት ሲያደርግ በራሱ ዩዘር ኔም ነው ክሬት ማድረግ ያለበት እንጂ ኤስኤ አካውንት አንሰጠው። ስለዚህ ለሱም ይሆን አካውንት እንዴት ነው ክሬት ማድረግ የሚያደርገው የሚለውን እንዴት ነው ክሬት የምናደርግለት የሚለውን ለማየት ራይት ክሊክ እዚህ ሴኩሪቲ ሎጊንስ ላይ ራይት ክሊክ አድርገን ኒው ሎጊን እንላለን። እዚህ ጋር ለአካውንታችን የሚያስፈልጉን ነገሮች አሉ። ለምሳሌ ሎጊን ኔም የሚለው ላይ HR ዩዘር ብለን እንጽፋለን። then ዊንዶውስ ሳይሆን SQL ሰርቨር አውተንቲኬሽን ነው። SQL ሰርቨር አውተንቲኬሽን ፓስወርድ ያስፈልገዋል። ስለዚህ ፓስወርዱን እንጽፋለን። እዚህ ጋር ፓስወርድ ስንጽፍ ፓስወርዱ ኮምፕሌክስ ፓስወርድ መሆን አለበት። እዚህ ጋር ኢንፎርስ ማድረግ እንፈልጋለን። ኤክስፓይሬሽን ማስቀመጥ እንፈልጋለን። ለምሳሌ አንድ ወር ፓስወርዱ ከአንድ ወር በኋላ እንዲቀይረው ማስገደድ ማለት ነው። ሌላኛው ዩዘር አሁን እኔ ለሌላ ሰው ስለሆነ አካውንት እየፈጠርኩ ያለሁት ይሄ አካውንት የተፈጠረለት ሰው እኔ ፓስወርዱን እንዳላቀበት ለመጀመሪያ ጊዜ ሎጊን ሲያደርግ ፓስወርዱን እንዲቀይር ያስገድድልኛል ማለት ነው። ዩዘር must change password at next logon በሚቀጥለው ዩዘሩ በዚህ ስም ዩዘር ኔም እና ፓስወርዱን ልኬለት ሎጊን ሲያደርግ የመጀመሪያ ጊዜ ሎጊኑ ላይ ፓስወርድህን ቀይር ይለዋል። ስለዚህ ከዛ በኋላ እኔ የሱን ፓስወርድ አላቅም ማለት ነው። ኦኬ እና ሌሎች የሴኩሪቲ ፊቸሮችን አድቫንስድ ሴኩሪቲ ፊቸሮች የምንፈልግ ከሆነ እነሱን እዚህ ጋር እንጠቀማለን። ናው ኦኬ እንበል። አሁን ዩዘራችን ተፈጠረች ማለት ነው። HR ዩዘር የሚል ፈጠርን። እስኪ አሁን ዲስኮኔክት እናድርግና HR በሚለው ኮኔክት ማድረግ እንችላለን ወይስ አንችልም የሚለውን እኔ ከዛ የሚቀረንን ነገር ደግሞ እንቀጥላለን። HR ዩዘር ፓስወርድ አስገባው ኮኔክት ሲ አውቶማቲካሊ ኮኔክት አደረገኝ ሎጊን አስደረገኝ። now your password is expired ይላል። ያው ፈርስት ታይም መቀየር አለበት ስላልኩት ማለት ነው። እዚህ ጋር አዲስ ፓስወርድ እናስገባለን። ይሄ ዩዘሩ ራሱ የሚያስገባው ፓስወርድ ስለሚሆን ሌላ ሰው አያውቅበትም፣ ሴፍ ሆነ ማለት ነው ፓስወርዱ። ስለዚህ ዩዘር እንደዚህ ሎጊን አካውንቶች እንደዚህ ነው ክሬት የምናደርገው። ዲቴል የሆነ የሴኩሪቲ ፊቸር ቀጥሎ ያሉ ቪዲዮዎች ላይ በደንብ የሴኩሪቲ ፓርት ለብቻው ወስደን በደንብ ሴኩሪቲን እናያለን። እንዴት ነው ክሬት ያደረኩት ዩዘር ስፔሲፊክ የሆነ አንድ ዳታቤዝ ለምሳሌ ለኤችአር ክሬት ያደረኩት ዳታቤዝ ከሆነ ኤችአር ዳታቤዝን ብቻ እንዲጠቀም ማድረግ የምችለው እንዴት ነው የሚለውን ለብቻው ሴኩሪቲ ላይ ኮንሰንትሬት ያደረገ ቪዲዮ ስለሚኖረን እሱ ላይ በደንብ እናየዋለን። ቤዚክ ኮኔክት ማድረግና አንዳንድ ቤዚክ ነገሮችን መስራት እዚህ ላይ አይተናል። የሚቀጥለው ቪዲዮ ላይ እንዴት አድርገን ዳታቤዝ ክሬት እናደርጋለን እና የዳታቤዝ ኦብጀክቶችን ቴብል፣ ቪው፣ ስቶር ፕሮሲጀሮችን እንዴት ነው ክሬት የምናደርገው የሚለውን እናያለን። እናመሰግናለን።